ሰላም ተናስተልን ተመልካቾቻችን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከመንግስት ግዥና ንብረት አስተዳደር ኤጀንሲ ጋር በመተባበር የሚያዘጋጀው ልዩ ዝግጅታችን ነው። በዛሬው ዝግጅታችን የመንግስት ግዥና ንብረት አስተዳደር ኤጀንሲ ከሚያዝያ 4 እስከ 8 2013 ዓመተ ምህረት ድረስ በአገር አቀፍ ደረጃ የሚያካሂደው የመንግስት ንብረት ምዝገባ ዙሪያ ላይ ከእንግዶች ጋር ውይይት አደርጋለሁ። ይሄ በተለይ እነዚህ የኬሚካል አወጋገድ ስርዓቱ ምን ይመስላል በዓለም አቀፍ ደረጃ ለኢትዮጵያ ትምህርት የሚሆን ነገር ካለ በዚህ በተቋማችን በጥናትም የተገኘ ነገር ካለ ዓለም አቀፍ እንትኑ ምንድን ነው የሚመስለው? አንዳንድ ጊዜ ክምችት ይፈጠራል፣ የኬሚካል ክምችት። እነሱን ችግሮች ካየን ለዛ ለምንፈልገው ስራ ከማቀድ ነው የሚጀምረው። ስለዚህ የኬሚካል ግዢ ቅድ ጋራ በቀጥታ የሚገናኝ ነው የሚሆነው። ስለዚህ ለምን ያክል ስራ ነው የምንፈልገው፣ ምን ያክል ኬሚካል የሚለው ፕሮፐርሊ ከታቀደ ክምችታችን ይቀንሳል። ክምችታችን ከቀነሰ ደግሞ የመጠቃቀሚያ ጊዜ የሚያልፍባቸው ኬሚካሎች አይኖሩንም። በዚህ መልኩ ማስተካከል የሚቻልበት አለ። ሌሎች ሀገራትም ይሄንን በዋናነት ይጠቀሙበታል። ከዛ ባለፈ ደግሞ ድንገተኛ ክስተቶች አሉ። ለምሳሌ አክል ቬክተር ወለድ በሽታዎች ጤናን የሚያውቁበት ሁኔታ አለ። እንደዚሁም በግብርና ዘርፍ ላይ ደግሞ እንደዚሁ ተምችና እንደዚሁ በረሃ አንበጣ ለድንገት የሚከሰቱ ናቸው። እንግዲህ እነዚህን ለመቆጣጠር የፕሬዲክሽን አቅማችንን ወይም ደግሞ የቅድመ ትንበያ አቅማችንን ማሳደግ ይጠበቅብናል። ቅድመ ትንበያ አቅማችን ካደገ እነዚህ ነገሮች ሊከሰቱ ይችላሉ ላይከሰቱ ይችላሉ የሚለውን ነገር መተንበይ እንችላለን። ስለዚህ የሚያስፈልገውንም ዝግጅት ማድረግ እንችላለን ማለት ነው። ስለዚህ የሌሎች ሀገሮችን ኤክስፒሪየንስ ስናይ ይሄንን በዋናነት ይጠቀማሉ። ከዛ ባለፈ እንግዲህ በተለያዩ አፍሪካ ሀገራትም እንበል እንደዚሁም ደግሞ በሌሎች ሀገራት እነዚህ ኬሚካሎች በከፍተኛ ደረጃ ጉዳት ሲያደርሱ አይተናል። በከፍተኛ ደረጃ ግን በሚባል ሁኔታ ትልቅ የዜና ሽፋንም አግኝቶ የነበረው ቤይሩት የተከሰተው ፍንዳታ ነው እና ይሄ ትልቅ የማንቂያ ደውል ነው ብዬ ነው የማስበው ለእኛም እንደ ሀገር እንደዚሁም ደግሞ ለተለያዩ በተለያየ ስፍራ ተከማችተው ላሉትም ኬሚካሎች ትልቅ የማንቂያ ደውል ነው። ምክንያቱም አንዳንዶቹ ኬሚካል ክምችቶች ሪሊ የመቀጣጠል አቅማቸው ከፍተኛ ነው። አንዳንዶቹ ደግሞ በጣም መርዛማ ናቸው። አልፎ ተርፎ አንዳንዶቹ ኬሚካሎች የሰውን ዘረመል እስከማወክ ድረስ የሚደርሱ ስለሆኑ አደገኝነታቸው ከፍተኛ ነው። ስለዚህ እነዚህን ክምችቶች በተቻለ መጠን መቀነስ ወይንም ደግሞ ማስወገድ ወይንም ደግሞ እንደ ሀገር እነዚህን ኬሚካሎች ሃንድል የምናደርግበት የምንይዝበት የምናስገባበት የምንይዝበት እንደገና ደግሞ የምናስወግድበት ወጥ የሆነ ሲስተም ያስፈልገናል። እንደ ሀገር የተወሰኑ ኢኒሽቲቮች አሉ። ለምሳሌ ኦሬንጅ ኬሚካልስ የሚባል አለ። ይሄ ኦሬንጅ ኬሚካልስ የሚባለው አገር በቀል ኩባንያ በሃይ ስኩል የሚገኙትን ለረጅም ዘመን የተከማቹትን የኬሚስትሪና ባዮሎጂ ላቦራቶሪ ውስጥ የሚገኙትን ኬሚካሎች በአዲስ አበባ ያሉት ሃይ ስኩሎች ውስጥ ያሉትን ማስወገድ ችሏል። ስለዚህ መነሻ የሚሆኑም አሉን ማለት ነው። ኤቭሪዋን ሴንስ ማድረግ የሚችለው አንዱ የበሽታዎችን አይነት እንመልከተው። ዛሬ 20-30 ዓመት ብዙ ውሃ ወለድ በሽታዎች እንደዚህ ተላላፊ በሽታዎች ናቸው፣ በጣም ፕሪዶሚናንትሊ በዋናነት የሚታዩ። ዛሬ ከገጠር የሚመጣ ሰው ሁሉ ካንሰር ኮመን ነው። በርዝ ዲፌክት ልጆች ሲወለዱ አካል ጉዳተኛ ሆኖ ማየት ኮመን ነው፣ ታቡ ነው። ሰው አይገልጽም። ይሄ ቤት ይቁጠረው። ብዙ አይነት አለ። ሪፕሮዳክቲቭ ዳሜጅ አለ። እንግዲህ እነዚህ ኬሚካሎች አንድ ሰው ኤክስፖዝድ የሆነበት ጊዜ ይወስነዋል ተጽዕኖውን ለማየት። ለምሳሌ ሕፃን ልጅ ላይ ወይም ሽል ላይ እነዚህ አይነት ኤክስፖዠር ከመጣ ያ ልጅ በሚወለድበት ጊዜ ሪፕሮዳክቲቭ ኦርገኑ ማልፎርምድ ይሆናሉ፣ የተስተካከሉ አይደሉም። ይሄ በግልጽ የሚታይ ነው። ሪስፓይራቶሪ ዲዚዝ በጣም ከፍተኛ ነው። የመተንፈሻ አካል በሽታዎች እነዚህ ኪድኒ ፌለር፣ እነዚህ ሄቪ ሜታልስ፣ የተለያየ ኦርጋን ፌል የሚያደርጉት እነዚህ ኬሚካሎች በሀገራችን ውስጥ ተጽዕኖአቸው ለመኖሩ የጤና ኬዞች በጣም ትክክለኛ መረጃዎች ናቸው። ከገጠር የሚመጡ ሰዎች እዚህ ኢንቨስቲጌትድ ሲሆኑ ካንሰር ተብለው they don't know።
ይሄ እንግዲህ የግንዛቤ ችግር አለ። ብዙ የሚገርሙ ወደ ቀጠር ሄደን ለምርምር ስራ ስንሄድ መሬት ላይ ያለ ፕራክቲስ አለ። አንድ ገበሬ ኬሚካል በጥብጦ ሲረጭ በቅጠል በምን ህፃናት ከበው እንደዚህ አይነት ፕራክቲስ ነው ያለው። ትልቅ የኖሌጅ ጋፕ የፕራክቲስ ጋፕ አለ። ስለዚህ በጣም የሚያዘናጋን እነዚህ ኬሚካሎች ተጽዕኖውን ወዲያው አይደለም እናየው። በጣም ፐርሎንግድ የሆነ ለረጅም ጊዜ 20 30 አመት ዛሬ ለዚህ ኮንዲሽን የተጋለጠ ህፃን ወይም ቤተሰብ የዛሬ 20 30 አመት ነው ይሄ ማኒፌስት የሚደረግበት። ይሄ ነው ያዘናጋን ያለው። ይሄ ችግርም ሲነሳ ብዙዎቹ ኢሚዲየትሊ የሚገኘውን የቢዝነሱን ጥቅም የሚያዩ ሰዎች ይሄኛው ወዲያው ስለማይታይ ቪዚብል ስላልሆነ አንደርማይን የማረግ ችግሩ ድሃ ስለሆነ መጎዳት የለበትም። ድሃ ስለሆነ ጄነሬሽን መጎዳት የለበትም። ስለዚህ ተጽኖው ስለመኖሩ ያለን የበሽታ አይነት በቂ መረጃ ነው። አቶ ሀጂ አሁን የተቀሰሱት የዚህ ማይኒንግ አካባቢ ያለው ፕሮብሌም ሌሎች አካባቢ ያሉም ብዙ መረጃዎች አሉ ለማለት ነው። ተጽኖው በግልጽ ያለ ነው ለማለት ነው። ዶክተር ካሳውን ባነሰለ የተወሰኑ በጣም እንደ መልካም ተሞክሮ ምንወስታቸው ነገሮች ምንድናቸው የሚለው ላይ ለመጨመር ነው። መልካም ተሞክሮች ዓለም አቀፍ የፖሊሲና የአጠቃላይ የህግ ስርዓቶቹ የኛን ሀገራዊ ፖሊሲዎችና ህጎች እንዲቃኙ ይፈልጋቸዋል። ከዚህ አንፃር እንደ ሀገር ከተመለከተን የአጠቃላይ ኬሚካሎች አያያዝ የተራዘመ የአምራቾች ኃላፊነት የሚባለው አሰራር አለ። የተራዘመ አምራቾች ኃላፊነት የምንለው በየዑደት ውስጥ የሚገኙ ከአምራች ጀምሮ እዛ ውስጥ የሚገኙ ማናቸውም እንቅስቃሴዎች እዛ ውስጥ ዋናነት አክተርስ የምንላቸው ኃላፊነት እንዲወስዱ የሚያደርጉ የህግ ስርዓቶች የፖሊሲ ስርዓቶች አሉን። ዓለም አቀፍ ስርዓታትም ፖሊሲዎችም ያንን አይነት ይዘት ስለሚፈልጉ ከዛ በተጨማሪ ከምንጠቀምበት በላይ ኬሚካሎች ይገባሉ። እጅግ ከፍተኛ ኬሚካል ሀገሪቱ ከምትፈልገው ወቅቱ ከሚፈልገው በላይ ኬሚካሎች መግባት አንደኛው ሪሶርስ ገንዘቡን እንድናጣ ያደርጋል። ሁለተኛ ደግሞ ኦብሶሉት ሲሆኑ ተጨማሪ አካባቢያዊ እና ማህበራዊ ቀውስ ይሆናሉ። ይህንን ለመግታት የሚያስችሉ የፖሊሲ ግልጽ የሆኑ አቅጣጫዎች ተቀምጧል። ነገር ግን አሁንም ወደ ተግባራ ስንሸጋገር በዛ አግባብ ነው እየሄደን ያለ ነው የሚለውን በደም ማጤን ይፈልጋል። ሶ ይሄ መሰረታዊ ነው። ወደ ግል ሴክተሩን ስንመለከተው ግል ሴክተሩ ማህበራዊ ኃላፊነት መወጣት መቻል አለበት። ይሄ ካልቸር ኦፍ ኮምፕላያንስ የምንለው ማህበራዊ ኃላፊነትን እያንዳንዱ በዘርፉ ውስጥ ያለው በእንቅስቃሴ ውስጥ የሚገኘው ሰው ኃላፊነት ወስዶ መስራትን የሚፈልግ ነው። ከዛ አንፃር አንደኛው አልሚ የሆነው አካል ሌላኛው ሬጉሌተሪ የሆነው አካል እንዲያስወግድ ይፈልጋል። ኃላፊነት መውሰድ የሚጀምረው በሰንሰለት ውስጥ ያሉ አልሚዎች የምንላቸው የመንግስት ተቋማትን ጨምሮ ማለት ነው። እንዴት ነው የኬሚካል የሚያዘው የሚወገደው እንቅስቃሴ የምንላቸው ማናቸውም ተግባራት የሚከናወነው የሚለውን በበቂ እውቀት መመራትን ይፈልጋል። ሶ ይሄ መሰረታዊ ግንዛቤ እጥረት የሚታይበት ነው። እሱ ላይ ብዙ ስራ መስራት ይፈልጋል። ከዛ በተጨማሪ የግል ሴክተሩ እጅግ ወሳኝ ነው። አሁን ያለነው ሁኔታ የሚያሳየው ኬሚካሎች ሆነ ሌሎች በጣም ኢምፖርታንት የሆኑ ቁሶች ቆሻሻ አድርገን ወደ ማስወገድ ነው እየደናለ ነው። ገበያ የላቸውም። ገበያውን መፍጠር ያስፈልጋል። እጅግ ከፍተኛ ሀብት ማግኛ የሚሆን ቀደም ስነሳ እንደነበረው የስራ እድል መፍጠሪያ የሚሆን ሴክተር ነው በዓለም የምናየው ተሞክሮች የሚያሳዩት። ነገር ግን እኛ ጋር ወደዛ የሄዳ
ገበያ የፈጠረን እና በዛ መልኩ ያየን አይደለም። ሶ ማስወገድን ወደ ማስቀደም እንደመጨረሻ አማራጭ ያለ መውሰድ ዝምባሌዎች ይታያሉና እሱ ላይ ብዙ ስራ የሚፈልግ ነው። ከዛ በተጨማሪ ቴክኖሎጂዎች ሲሪየስሊ ኢምፖርታንት ናቸው። ቴክኖሎጂዎች አሁን ጄፍ የምንላቸው ዓለም አቀፍ ትልልቅ ተቋማት የሚሰጡን ገንዘብ ሌላ ሀገር ወስተን እንድናስወግድ ነው የሚሰጡን። እነኚህ ዘላቂ መፍትሄዎች አይደሉም። እንደ ሀገር ዘላቂ መፍትሄ ሀገራዊ አቅም መፍጠር የሚያስችለን ስራ በግል ሴክተሩም ሆነ በመንግስት በኩል ሲሪየስሊ መሰራትን ይፈልጋል። እንደነ ሞሮኮ አሁን ፒሲቢ ቅድም እናሳውን የፒሲቢ ኬሚካል በሀገራቸው ያስወግዳሉ። እኛ በሚሊየንስ ዶላር ወደ ውጪ ወስተን እናስወግዳለን። በእኛ እድገት ተመጣጣኝ ደረጃ ያሉ ሀገራት ማስወገድ ስራ ላይ ቴክኖሎጂ ማልማትና ማስተላለፍ ላይ እየሄዱ ናቸው። እንደነ ጋቦን ያሉትን ስንመለከተው የዩዝ ሊድ አሲድ ባትሪ ላይ በጣም ያደጉ ፋብሪካዎች አሏቸው። በሀገር ውስጥ የማስወገድ ስራዎችን ይሰራሉ። በተመሳሳይ መልኩ በእኛ ሀገር አቅም ደረጃ የሚገኙ በርካታ ሀገራት ሰፊ ስራዎችን እየሰሩ ነው። ምንድን ነው ማነቆ እየሆነ ያለው የሚለውን በተለይም ፕራይቬት ሴክተሩ በዛ ዘርፍ ላይ መልሶ ለመጠቀም የሚያስችሉ ስራዎችን ለመስራት ምንድን ነው ማነቆ የሆነው የሚለውን በደንብ ማየት ያስፈልጋል። ሌላኛው በደንብ ሊታይ የሚገባው በተለይም ኬሚካሎች እና ኤሌክትሪክና ኤሌክትሮኒክ ዌስት እንደዚሁም አደገኛ ባህሪ ያላቸው ቁሶች በእኛ ሀገር እየታየ ያለው በተመሳሳይ ፕሮኩርመንት አካሄድ እንዲከተል የማያት አዝማሚያ አለ። ይሄ ጤናማ አይደለም የሚሆነው። አደገኛ የሆኑ ኬሚካሎች የማስወገድ ስራ ወይ የማያት ስራ የእንቅስቃሴ ወይ የመምራት ስራ በተለየ መልኩ ማያትን ይፈልጋል። ፕሮኩርመንት ስራትን ጨምሮ ማለት ነው። የተለየ ትኩረት ስለሚያስፈልግ ሶ ያንን መፈተሽን የዓለም ተሞክሮችንም ሆነ በሀገሪቱ ውስጥ የወጡ ህጎችን ወደ ትግበራ ሊያሸጋግሩ የሚያስችሉ ስራዎችን መስራት ይፈልጋል የሚላሳ ለመጨመር ነው። መልካም። አቶ ግርማ እንደው አርሶ አደሩ የግብርና ግብዓቶችን ሲጠቀም እንዴት በአግባቡ እንደሚጠቀም ያለው አዌርነስ ዝቅተኛ መሆን ለችግሩ ማባባስ እንዳንድ ምክንያት ሊወሰድ ይችላል እና በተለይ ወደ ታች ዝቅ ብሎ በመስራት እነዚህ ቴክኒካል የሆኑ ነገሮች እንዳሉ ሆኖ በተጨባጭ ማህበረሰቡ ደግሞ ሊሰራቸው የሚገቡ ስራዎች ምንድን ናቸው? ያው የሀገራችን ግብርና እንደሚታወቀው በዋነኛነት የተመሰረተው በዝናብ ላይ ነው። ስለዚህ ኬሚካል ለማስገባት ፕላን ስታደርግ የትንበያ አቅምህ እያደገ ካልሄደ ስህተቱ ሰፊ ነው የሚሆነው። ለምሳሌ ከባለፉት ዓመታት ትሬንድ ተነስተህ እንዲህ አይነት ተባይ ሊከሰት ይችላል፣ እንደዚህ አይነት በሽታ ሊከሰት ይችላል ብለህ ኬሚካል ልታስገባት ትችላለህ። እንደ አጋጣሚ ሆኖ አንተ ባስገባህበት ዘመን ደግሞ ያ በሽታና ተባይ ካልተከሰተ ያ ኬሚካል ሀገር ውስጥ የመቆየት ፖሲቢሊቲ ያለው ማለት ነው። ሰው እንዲህ አይነት ነገሮችን ለመቀነስ የቅድመ ትንበያ አቅማችንን በቴክኖሎጂ የማሳደግ ስራ ላይ መስራት ይገባናል። ይህንን በተለይ ከሪፎርሙ ወዲህ የአስር አመት እቅድ አዘጋጅቶ ግብርና እየሰራ ግብርናን ዲጂታላይዝ ማድረግ አለብን የሚል በፖሊሲም በአስር አመት እቅድም ተቀምጧል። ይሄ ብቻ አይደለም፣ ተጨባጭ ስራዎች ውስጥ ገብተናል። ለምሳሌ ከኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት ጋራ እንዴት አድርገን የእነሱን ካፓሲቲ ለግብርና እንጠቀም የሚለውን ስራ እየሰራን ያለ ነው። ሌሎችም ድሮኖችን፣ ሄሊኮፕተሮችን፣ ኤርክራፍቶችን ከተለያዩ ስቴክሆልደርስ ጋር በመግዛት የፕሬዲክሽን አቅማችንን ለማሳደግ ጥረት እያደረግን ያለ ነው እና ሰው በዚህ ውስጥ የምናስገባው ኬሚካል በተቻለ መጠን ልንጠቀም የምንችለው ሊሆን ይችላል። ያም ሆኖ የተወሰነ ረሲጁ መኖሩ አይቀርም። ስለዚህ የሚቀረው ኬሚካል ነምበር ዋን እንዴት እናስተዳድረው፣ ዴይ ዋን ጀምረን እንዴት ሀንድል እናድርገው፣ ከመበላሸቱም በፊት ወደ ብልሽት ጥቅም እንዳይሰጥ የሚያደርጉ የአያያዝና የአስተዳደር ስርዓቶችን እንዴት አድርገን እንቀንስ የሚለው ላይ ስራ መስራት ይጠይቃል። በመንግስትም በግል ባለ ሀብቶችም በተጠቃሚዎችም በኩል ስራ መስራት ይጠይቃል። ይህን ሁሉ አድርገን ጥቅም ላይ የማይውሉ ኬሚካሎች ከመጡ ደግሞ እነሱንም እንዴት እንያዛቸው፣ ፕሮፐርሊ ማንይዛቸው ከሆነ እንትናቸው እየጨመረ ነው የሚሄደው። በነገራችን ላይ ጉዳት የማምጣት አቅማቸው እየጨመረ እየከፋ ስለሚሄድ የሚያመጡት ተጽዕኖ ከፍተኛ ነው የሚሆነው እና እስኪወገዱ ድረስ እንዴት አድርገን እንያዛቸው፣ ይሄም ክሊር የሆነ አሰራር ስርዓት ይፈልጋል።
አዘርዋይስ አሁን በግብርና የወጣው የጸረ ተባይ አጠቃቀም አዋጅ አዋጅ 674/2002 ማስወገድን ላስመጪው ነው ኃላፊነት የሰጠው። ይሄን ብቻ በማለት ግን ማስወገድ አልተቻለም አይቻለም። ምክንያቱም በርካታ ኢንፍራስትራክቸሮች ይፈልጋል፣ ከፍተኛ የሆነ ሪሶርስ ይፈልጋል። ሶ እነዚህን ስራዎች እየሰራን ለመሄድ አሁን የተፈጠረው ናሽናል ስቲሪንግ ኮሚቴ ችግሮቹንም በመለየት በደንብ ናሽናሊ ምንድናቸው አንኳር ችግሮች የሚለውን በመለየት፣ ሁለተኛ ምን ናሽናል ኤክስፒሪየንስ እና ኢንተርናሽናል ኤክስፒሪየንሶች አሉ፣ ምን ናሽናል ፖቴንሻል እና ካፓሲቲ አለ የሚለውንም በመለየት ጥርት ያለ አሰራር ስርዓት ይዘረጋል ተብሎ ይጠበቃልና በዛን ጊዜ እነዚህ ጥቅም ላይ ላይውሉ የቻሉ ኬሚካሎችን እንዴት አድርገን በየባህሪያቸው እናስወግዳቸው። ዶክተር ቀደም ሲያነሳው የታችሁ ከሆነ እያንዳንዱ ኬሚካል የራሱ ባህሪ ያለው የማስወገጃ ፍራአታችንም በዛ ባህሪ ነው የሚሆነው። ኢዝሊን እናስወግደው አቃጥለን እናስወግደው ምንችል ኬሚካል ሊኖር ይችላል። በሌላ በጣም ሶፊስቲኬትድ በሆነ ቴክኖሎጂ አከባቢና ህብረተሰቡን ሳይበክል እናስወግድ ምንችልበት ሁኔታ አለና ይህንን በአጠቃላይ ይዘን ሴክተሮች የሚሰሩት የተሰጣቸው ማንዴት እንደተጠበቀ ሆኖ ግን ናሽናል ካፓሲቲ ቢልድ ማድረግ ላይ አይ ቲንክ ስራ መስራት አለብን። ይሄ ስራ የሚጀምረው ደግሞ ግንዛቤ ከማስጨበጥ በየደረጃው ያለውን አስፈጻሚ የሚሆን የማህበረሰብ ክፍል በማስተማርና በማነቃቃት የሚሆን ስራ ነው የሚመስለኝ። የመጀመሪያው ጉዳይ ማንሳት ያለብኝ የሚመስለኝ ያለንበት ነባራዊ ሁኔታ በደንብ መረዳት የሚያስፈልገን ይመስለኛል። እንደምናውቀው ግብርናችን የኢኮኖሚው ጀርባ አጥንት ነው። ሁለት መሰረታዊ ጉዳዮችን ማሟላት አለበት። የመጀመሪያው እያደገ የሚሄደውን የህዝብ ቁጥርና የሀገር ውስጥ ፍላጎትን የምግብና የስርዓተ ምግብ ፍላጎትን ማሟላት አለበት። ይሄ ግድ ነው የሚሆነው። ሁለተኛ በመጣንበት ትሬንድና ወደፊትም የተወሰነ ሊወስደን የሚችለው የውጭ ምንዛሪ ግኝታችን ትርጉም ባለው ደረጃ ከግብርና ነው የሚመነጨው። ለምሳሌ ዝም ብለን ያምናውን ብንወስድ ወደ 78% አካባቢ የሚሆነውን ድርሻ ግብርና ነው ያመነጨው። ስለዚህ ግብርና ማደግ አለበት ማለት ነው። ኢኮኖሚ ሊያድግ ከሆነ ማህበረሰቡ የምግብና የስርዓተ ምግብ ፍላጎቱን ሊሟላ ከሆነ ግብርና ማደግ አለበት ማለት ነው። ግብርና ሲያድግ ደግሞ ቀደም ለማንሳት እንደሞከርኩት ቴክኖሎጂን ተጠቅሞ ነው የሚያድገው። አብሶሉትሊ ይሄ ምንም ልንለው አንችልም። ሶ ምን አይነት ቴክኖሎጂ ነው የምንጠቀመው የሚለው ምላሽ ይፈልጋል ከግንዛቤ ጀምሮ። ሁለተኛ የምንጠቀመውን ቴክኖሎጂ በምን አይነት አግባብ እናስተዳድረው፣ ጉዳቱን በቀነሰ መንገድ እንዴት እናስተዳድረው የሚለው ሌላ ኢምፖርታንት ፖይንት ነው የሚሆነው። ኬሚካል ሲሆን ደግሞ የተለየ ባህሪ አለው። እንደፈለገ ብንጠቀምበት ኬሚካል ሳይድ ኢፌክቱ ሊለያይ ይችላል እንጂ ሳይድ ኢፌክት ይኖረዋል። ስለዚህ ይህንን ሳይድ ኢፌክት ሚኒማይዝ ባደረገ መንገድ እንዴት እንጠቀም ሲባል አሁንም የሚነሱ ጥያቄዎች አሉ። ከዚሁ ጋር ተመልሶ የመጀመሪያ ጉዳይ የማህበረሰብና ኢንቫይሮንመንቱን ጤንነት መጠበቅ መቻል አለብን። ይሄ የመንግስት ኃላፊነት ነው ሀገር ውስጥ በምናስገባቸው ኬሚካሎች። ስለዚህ ስናስገባ ጀምረን እስከ መጨረሻው ድረስ የአሰራር ስርዓት በተቀናጀ መንገድ መዘርጋት መቻል አለብን። ሁለተኛ አሁን ዓለም ላይ እያየን ያለነው ሰው ስለ ላይፍ ኳሊቲ እየተጨነቀ ነው። ኢዝሊ የፈለከውን አይነት ኬሚካል አርገህበት በፈለከው መጠን አርገህበት ዛሬ ኤክስፖርት ልታደርግ አትችልም የግብርና ምርት። ስለዚህ የሃርድ ከረንሲን ፍላጎት ለማሟላት እና ኢኮኖሚህን እድገት ለሚት ለማድረግ ስትሰራ ዓለም የሚፈልገውንም ስታንዳርድ ጠብቀህ ነው መስራት ያለብህና ከዚህ አንጻርም አይተን ኬሚካሎች አካባቢ ምን አይነት ጥንቃቄ ነው ማድረግ ያለብን የሚለው ነገር መታሰብ ያለበት። ሶ እነዚህ ነገሮች ተደማምረው በተቻለ መጠን የተቀናጀ የተባይ መከላከል ስርዓትን አገር ውስጥ መዘርጋት ኢምፖርታንት ነው። ይሄ ብዙ አድቫንቴጅ አለው። አንደኛ የአገር እውቀትን ለማሳደግ እድል ይሰጣል። ሁለተኛ እነን ኬሚካል የሆኑ የጸረ ተባይ የመጠቀም እድል ይሰጣል። ሶስተኛ የኬሚካል አጠቃቀማችንን በተቻለ መጠን ዝቅ የማድረግና ሴቭ ሪላቲቭሊ ሴቭ የማድረግ እድል ይሰጣል እና እንዲህ አይነት እውቀቶችን የማደራጀት እና በዚህ ደረጃ ግንዛቤ የማስጨበጥ ስራ የመጀመሪያው ጉዳይ መሆን አለበት።
ሁለተኛው በተደጋጋሚ ቀደም ተነስተዋል ክሊር የሆነ ፍርአት ሊኖረን ይገባል። የህግ ማቀፎች ሊሆኑ ይችላሉ፣ ያሰራር ፍርአቶች ሊሆኑ ይችላሉ፣ መስራተ ለማቶች ሊሆኑ ይችላሉ። ክሊር የሆነ ፍርአት ሊኖረን ይገባል። ለምሳሌ ኢንጂነር ቀደም እያነሱ ነበር እኔ ከማቀው ኤክስፒሪየንስ የዚህ የማኒሲፓል ዌስት የሚወገድባቸው ሀገሮች ውሃ ላይ ነው የሚጨመረው። ውሃ ላይ ይጨመርና ተከፍላል። የቤት ቆሻሻን ለማውጣት ኢዝሊ ዲግሬደብል የሆኑ ፓኬጆችን እንድትጠቀም ሞቲቬት ትደረጋለ። እዛ ላይ 50 ሳንቲም ከሆነች የፕሮዳክሽን ኮስቱ 1 ብር ልትከፍል ትችላለ። በአንድ ብር ተቃህን ቆሻሻን ቋጥረ መታወጣበት ፓኬጅ ነው የምትገዛው። ግን በተዘዋዋሪ ለኢንቫይሮንመንቱ እና ለማስወገጃው ፍርአት እየከፈልክ ነውና በኬሚካሉም ስንሄድ እንደዚህ አይነት እንዴት አድርገን ነው ምናመጣውን ጉዳት ኮምፐንሴት ልናደርግ የምንችለው የሚለው ፍርአት ኤንድ ማን ነው ትክክለኛው አክተር በህግ ባሰራር ኢንሴንቲቭም ካስፈለገ ተሰጥቶ ትክክለኛው አክተር ተለይቶ የአክተር የሚወገደው ነው ግድ ወደዛ የሚሄደው ፕሮዳክት የኬሚካል ፕሮዳክት ማለት ነው ለማስወገድ የሚያስችል ክሊር የሆነ ፍርአት መዘርጋት አለብን። እሱ አከባቢ ላክ ምናረገው ነገር ያለ ይመስለኛል። አንዱ ተቋም የሆነ ርቀት ይሄድና ብሪጅ ሳይረግ ወደሚቀጥለው የሚቋረጥበት አለ። አንዳንዱ ኦቨርላፕ ያረጋል። አንዳንድ የኢንተረስት ኢሹዎችም አሉ። እነዚህ ክሊርሊ ተቀምጠው ኢትዮጵያ የዚህ አይነት የኦፕሶሌት ኬሚካል የማስወገጃ ፍርአት አላት ብሎ ማንንም ሲመጣ የሚያቆ ኤንድ የሚሄድበት ፍርአት መዘርጋት አከባቢ ተደጋግፈን ስራ መስራት ያለብን ይመስለኛል። ሶስተኛው ዘርፉን ዲጂታላይዝ የማድረግ በተለይ መረጃን በተመለከተ ኢዝሊ አይገኝም። የት ነው ያለው ኦፕሶሌት ኬሚካል? ምን ያህል ነው ያለው? ማጋ ነው ያለው? ከሱ ጋር የተያዙ ኮንቴነሮች አሉ፣ ኮንታሚኔትድ የሆኑ ዘሮች ሊኖሩ ይችላሉ። የት ነው ያሉት የሚለው አፕዴት እየተደረገ በየጊዜ ሁሉም ውሳኔ ሰጪ አካል የሚያውቀው ኢቭን ለቢዝነስም ከተፈለገ ኤግዛክትሊ ይሄን ያህል ፖቴንሻል አለ ሶ በዚህ ዘርፍ ብሳተፍ ያዋጣኛል የሚል ውሳኔ የግል ባለሀብቱም እንዲወስን ዲጂታላይዝድ የሆነ የመረጃ ስርዓት መዘርጋት የግድ የሚል ይመስለኛል። እና ይሄም እንደ ትኩረት ፖይንት መያዝ ያለበት ይመስለኛል። ሌላው ፈተና የሆነ ያለው በህገወጥ መንገድ የሚገቡ እጅግ በርካታ ምርቶች አሉ። ይሄ እጅግ በጣም በርካታ ስቴክሆልደሮችን ያስተባብራል። በህገወጥ መግባታቸው ብቻ አይደለም፣ በህገወጥ ሲገቡ ፕሮፐርሊ የሀገሪቷን ሪኳየርመንት ያሟላሉ ወይስ አያሟሉ? ጉዳታቸው ምንድን ነው ሊሆን የሚችለው? በትሬሾልድ ሌቭል ሊታይ ነው ወይስ ከዛ በላይ የሚታይ ነው የሚለው ነገር አስቸጋሪ ነው የሚሆነው። ስለዚህ የህገወጥ የኬሚካል ዝውውር እና ወደ ሀገር ውስጥ የመግባት ስራንም ከመከላከል እና ከመተጋገዝ አንጻር በደንብ ስራ መሰራት ያለበት ይመስለኛል። ፋይናሊ ማነሳው ጠንካራ ሀገራዊ አቅም አሁንም ያስፈልገናል። ከዚህ ዘርፍ ልናፈገፍግ የምንችልበት ሲቹዌሽን ውስጥ የለንም። በነገራችን ላይ ግሎባል ኢንቫይሮንመንትም እየከፋ ነው፣ ሙቀት እየጨመረ ነው የሚመጣው። በዚህ ምክንያት የሚከሰቱ ተባዮች አንኤክስፔክትድም ጭምር ናቸው እና በዚህ ሲቹዌሽን ውስጥ ሆነን እንደምንሰራው ቀን ለዚህ መፍትሄ በማስቀመጥ አገርን የማዳን ስራ ላይ ብንረባረብ የሚል መልእክት ለማስተላለፍ ነው። አመሰግናለሁ። ዶክተር አየለ የመጨረሻ ሀሳብ ካለዎት እድል ስጦት። በዋናነት ስንነሳ ማየት የሚገባን ብዬ እንደ ማጠቃለያ የሚያነሳው የአካባቢ ዘላቅነት፣ የኢኮኖሚያችን ዘላቅነት እና የማህበራዊ ደህንነታችን ቁልፍ ነው ብለን መነሳት ይፈልጋል። ጤናማ አካባቢ ካልፈጠረን ጤናማ ማህበረሰብን መፍጠር አይቻልም። ጤናማ ማህበረሰብን ካልፈጠረን ዘላቂ ኢኮኖሚን መገንባት አይቻልም። ጤናማ ስርዓተ ምህዳር ከሌለን ከስርዓተ ምህዳሮቹ የምናገኛቸው አገልግሎቶች ጤናማ ሊሆኑ አይችሉም። ቪሽስ ሰርክል ውስጥ እየተሽከረከረን እንድንቀጥል ያደርጋል። ስለዚህ ጤናማ እና ዘላቂነት ያለውን አካባቢ ለማረጋገጥ ትኩረት ማድረግን ይፈልጋል የሚል አንድ ሀሳብ አነሳለሁ። ከዛ በተጨማሪ እንደ ሀገር የፖሊሲና የህግ ስርዓት በርካታ እንደ ሀገር የተዘረጉ አሉ። አሁን ብዙ ጊዜ የምንሰማው በሬጉሌተሪ ተቋማትም ሆነ አስፈጻሚ ተቋማት አካባቢ የምንገነዘበው የምናየው ነገር ስርዓቶች፣ ግልጽ የሆኑ ስርዓቶች የሉም፣
ፖሊሲዎች የሉንም የሚለው ሐሳቦች እነሳሉ። አክቹአሊ ያሉንንና የሌሉንን መገንዘብ ማወቅ ያስፈልጋል። በደም ምንድነው ያለን ምንድነው የሌለን የሚለውን በተገቢ ማወቅ እና የሌሉንን ከሆነ ያ እየተሟላ ያሉንን ደግሞ እየተገበረን መሄድ ያስፈልጋል። በተለይም አሁን የኢንዱስትሪ ኬሚካሎችን ብንመለከት በጣም ኮምፕሬሄንሲቭ የሆነ ሊጋል ፍሬምወርክ ተዘርግቷል። ስራቱ በብቃት ላይ የተመሰረተ ስራ እንዲሰራ የሚፈልግ ነው። ኮምፒተንስ ቤዝ አፕሮች ነው የሚከተለው። በየደረጃ የሚሳተፉ እንቅስቃሴ ውስጥ የሚገኙ ማናቸው መካላት ብቃት አላቸው ወይ የሚለው እየተረጋገጠ እንዲሰሩ የሚያስገድድ ነው። የኢንፍራስትራክቸር የሙያ አስፈላጊ የሆኑ ቁሶች ለተሽከርካሪዎችን ጨምሮ የበቁ የተሟላ ያሉ እንደሆነ እየታየ ስራዎችን እንዲሰሩ የሚፈልግ ነው። ምዝገባ ይፈልጋል። ሬጅስትሬሽን ሀገራዊ አሁን እስካሁን ያለው ትሬንድ የሚያሳየው የተወሰኑ ኬሚካሎች ይመዘገባሉ በሀገር ደረጃ። ለምሳሌ የጨረራ ይመዘገባል፣ የፋርማሲውቲካል ይመዘገባል፣ የግብርና ይመዘገባል። ከዛ ውጪ አብዛኛው ሳይመዘገብ ነው እንደ ሀገር ውስጥ እየገባ ያለው። ያ አንድኛው ለቀውስ ፖቴንሻል ቀውስ መነሻ ነው የሚሆነው። ያንን ከግምት ውስጥ በማስገባት ይጎተዋል። ስለዚህ ያሉን ኬሚካሎች ሀገራዊ ቋት ውስጥ እንዲመዘገቡ ይጎተዋል። አሁንም እየተመዘገቡ አይደለም፣ ወደ ምዝገባ መሻገር አለብን። አናቃቸውም። ሀገር ውስጥ እየገቡ ያሉ ኬሚካሎችን በተሟላ መልኩ አውቀን ወደ ማስተዳደር መሻገር አለብን። ሶ ብቃት ቤዝድ አፕሮች መከተሉ ዘላቂ የኬሚካሎች አያያዞች እንዲኖሩ ያደርጉናል። ዘላቂ የኬሚካል አያያዝ የሚኖር ከሆነ ደግሞ አካባቢ ዘላቅነትን ለመጠበቅ እጅግ ያግዛል የሚል ሀሳብ አለ። አደገኛ ቆሻሻዎችን በተመለከተ 2010 አዋጅ ወጥቷል። እሱም ላይ ስንመለከት የኤሌክትሮኒክ እና ኤሌክትሪክ ዌስት ሌሎች አደገኛ ቆሻሻ የምንላቸው እንዴት እንደሚያዙ ብቃት መሰረት ያደረገ ስራ እንድንሰራ የሚያስገድዱ ህጎች የህግ ስርዓትን ይዟል። የኤሌክትሪክና ኤሌክትሮኒክ ዌስት ስንመለከት አይቴ 2010 ተመሳሳይ ደንብ ወጥቷል። በቅርብ ጊዜ 2 አመት ውስጥ ማለት ነው። ስለዚህ እነኚህ ህጎች ወጥተው በስራ ላይ ያሉ ናቸው። በጣም ግልጽነት ያላቸው ህጎች ናቸው። እነኚህ ህጎች ለምንድን ነው በሚፈለገው ደረጃ መተግበር እየቻሉ ያይደሉ የሚለውን በደንብ መፈተሽ ያስፈልጋል። በተለይም ፕሮክሩመንት ስርዓቱ ያለ መናበብ ችግር እንዳለ ግምቶች እየተወሰዱ ናቸው። እንደ ሀገር እንደ ኮሚሽን ስንመለከተው ለምሳሌ ዩዝ ሊደርሲድ ባትሪ ፕራይቬት ሴክተሮች ኦልሬዲ ስራ ለሰሩ ፈቃድ ተሰጥቷቸዋል። ብቃት ማረጋጃ ተሰጥቷቸዋል 2-3 የሚሆኑ ነገር ግን ወደ ስራ ሊገቡ አልቻሉ። ፕሮክሩመንት ስርዓቱ እንደ መደበኛ ቁሶች ነው የሚመለከተው ዩዝ ሊደርሲድ ባትሪ ምንላቸውን ሌሎችንም። ሶ ይህንን እንድናበቡ ማድረግ በጣም ወሳኝ እንደሆነ መመልከት ይፈልጋል። ያለንን ስጋት መለየት ያስፈልጋል። አሁን በተለይም የኬሚካሎች ስጋት ደረጃ የት ነው ያለን የሚለውን ሀገራዊ ስጋቱን ለይተን ቅድሚያ የምንሰጥባቸው ጉዳዮች ላይ ቅድሚያ ሰጠን ፕራዮሪታይዝ አድርገን መስራት ወደዛ መሸጋገር ይፈልጋል። ከዛ አንጻር አይ ቲንክ ይሄ የተዋቀረው ቲም ትልቅ ኃላፊነት የተጣለበት ይመስለኛል። በርካታ ስራዎችን ምክረ ሀሳብ ይዞ ይመጣል ብዬ አስባለሁ። እንግዲህ ውይይታችን እያጠቃለልን ነው። መነሻችንም እንግዲህ በዋናነት ግንዛቤ ማስጨበጥና በተለይ ደግሞ ከንብረት አያያዝና አስተዳደር ጋር ተያይዞ የመጡ ጉዳዮች ናቸው እና እንደው ከዚህ አንጻር አቶ ሀጂ በተለይ ተቋማትን አቀናጅቶ ከመምራት እንዲህ አይነት ፕሮፌሽናልስ ተጠቅሞ አገራዊ ችግሩን ከመፍታት አንጻር እንደው በቀጣይ ምንድን ሊሰራ ታስበዋል የሚለውን ነገር ጠቅለል አድርገው ቢነግሩኝ። እንግዲህ አካባቢ ሲበከል አንዱን ነክቶ አንዱን የሚተው ሳይሆን የጋራ ችግር እስከሆነ ድረስ የጋራ ችግር ለመፈለግ ነው ወደዚህ የገባንና በዚህ እስካሁን ባለን እንግዲህ በአዲስ አበባ ዩኒቨርሲቲ የነ ዶክተር አህመድ ሁሴን ጓደኞች ከአስር በላይ በዚህ ጥረት ላይ ተሳትፎ ስራቸውን እየሰሩ ናቸው። ከዛ ውጭ በተለይ የኢትዮጵያ ባዮቴክኖሎጂ ኢንስቲትዩት ደግሞ እንደዚሁ ከስድስት ሰባት ሰዎች በላይ በዚህ ስራ ላይ ተሰማርተው ይገኛሉ እና በጠቅላላ ወደ 20 የሚጠጋ ሰው በዚህ ስራ ላይ በአሁኑ ጊዜ ተሰማርተው ይገኛል። ስለዚህ ፌዝ ዋን ብለን በምንጠራው ላይ በዋናነት እንግዲህ ስቴክሆልደሮችን አወያይተናል። ለመነሻ የሚሆን ጥናቶችን አቅርበናል።
ከዛ በመነሳት ስሪንግ ኮሚቴ አዋቅረናል። ንዑሳን ኮሚቴው ተዋቅሯል። ንዑሳን ኮሚቴው በሶስት ቦታ ተከፍሎ ወደ ስራ ተገብቷል። አክሽን ፕላን አውጥቷል። አክሽን ፕላን በኋላ ሮድ ማፕ ሰርቶ ለገንዘብ ሚኒስተር አቅርቦ ከሚኒስተር ገንዘብ ሚኒስተር ማናጅመንት ጋር አስደቀን ከዶነሮች ጋር ተወያይተን ወደ ዋናው ወደ ፌስ 2 ወደምለው ወደ ዋናው ጥናት ወደ ዋናው ስራ የምንገባበትና በመጨረሻም እንግዲህ ዋናው ስራም ካለቀ በኋላ እንደገና ከስቴክሆልደሮች ጋር ተመልሰን እናቀርባለን። ምክንያቱም ስንጀምር አቅርበናል፣ ሐሳባቸውን ተቀበለናል። ከመዝጋታችንምና ከማደብ መንግስትም ከመሄዱ በፊት እንግዲህ ስቴክሆልደሮቻችንን በተለይም ይመረከታቸውን ጠርተን ከነሱ ጋር ተወያይተን የነሱን ኢንፑትም ይዘን ለመንግስት ቀርቦ የመጨረሻ ውሳኔ የሚሰጥበትና ሀገራችን እነዚህን ኬሚካሎችና ኢወስቲን እንደደጉ ተገሮች ቅድም እንደምነሱ እንደ ነሞሮኮ ወይም እንደ ጋቦን ወይም ሌላ አለማቀፍ ተቋማት በእነሱ ግድበት ሁኔታ ይፈጠራል ማለት ነው። በሁለተኛው በየጀምር ባነሳው ታላሞች ላይ ይሄን ለማንሳት ነው የሚፈልገው። በመጀመሪያው ዋና አላማ በየ ከነሰውት ውስጥ ከዚህ ከበተለይ ከመዝገባ ጋር ከንብረት መዝገባ ሳምንት ከ4 እስከ 8 ሚያዝያ 4 እስከ 8 በመናደርገው ላይ በዋናነት እንግዲህ ማናችን ሁሉም አሁን እዚህ ያለን 7 መስሪያ ቤቶችንን እያንዳንዱ ሰው የራሱን ነው የሚመዘግበው። ለሚኒስተር መስሪያ ቤቶች ግን ድብል ስራ ነው የሰጠነው። አንደኛ ራሱን ይመዘግባል፣ ሁለተኛ ደግሞ የተጠሪ ተቋማትን ያስተባብራል፣ ሶስተኛ ደግሞ ኮሚቴም ሆኖ አብይ ኮሚቴ ሆኖ ከኤጀንሲና ከአገልግሎት ሰራተኞች ጋር ተቀናይቶ አብሮ መሄድበት ሁኔታ ይኖራል ማለት ነው። ንብረትን ለማስወገድ ቅድም ያልኩት ብቻ ሳይሆን በተለይ እነዚህ ዋና መኪናን ለምሳሌ በተመለከተ የሚሰራ መስሪያ ዋናው ቅድም እንደተነሳው ማስተላለፍ ነው የመጀመሪያ መሰጠው ቅድሚያ። ማስተላለፍ ማለት አንድ ቦታ ተከምሮ ያለ ሀብት ሌላ ጋር ደግሞ እጥረት አለ። ስለዚህ የመሰሩ ሆኖ በተለያየ ሰበብ አስባብ ዝና ማጥረገበ ማበላሸት ምክንያት የሚቆማል፣ ጎማ ስለተበላሸ የሚቆማል፣ ሌላው ደግሞ በጣም ይሄን አጥቶም ይቸገራል። ስለዚህ መዝግበን ከገንዘብ ሚኒስትርና ከተቋማት ጋር ተነጋግረን ካለለበ ከበዛበት ወደ አልበዛበት የምናስተላልፈንበት ነው። ሁለተኛው በሐራጅ የሚሸጠው በሶስተኛ አሁን ጽዋይነሽ እንደነሳችሁ በዚህ በስክራፕ ማልከም የሚሸጡ በብረታ ብረት በቁርጥራጭ የሚሸጡ ይኖራሉ ማለት ነው። ፈርኒቸርን በተመለከተ ያው በሬዲዮም በቴሌቪዥንም እንደምሰ በርካታ ትምህርት ቤቶች ወንበር የላቸውም። ተማሪ ድንጋይ ላይ ነው የሚቀመጠው፣ አፈር ላይ ነው የሚቀመጠው። ወይራዝ በየስቶሩ ተከዶ ቢታይ በርካታ ተቋማት ላይ ወንበር እትየለለ ተቀልሎ ነው ቁጭ ያለው፣ ያለውም አይታወቅም። አዲስ መግዛት ላይ ነው ብቻ ፎከስ መደረገውና እነዚህንም ወስደን ለዚህ እጥረት ላለበት ቦታ በስጦታ መልክ የሚተላለፉበትን ሁኔታ እናመቻቻለን። ቅድም ካነሳሁት ውጭ ሌላ እነዚህን በተለይ 6ቱን አይነት እቃዎች ከመመዝገብ ባሻገር ደግሞ ሌላ የሰራ ነው። ከዚህ በፊት የአንድ ነጠላ እቃ ዋጋ ግምት ከ1000 ብር እስከ 100000 ብር ያው ተቋም ማስወገድ እንደሚችል በመመሪያ ላይ ተቀምጦ ይገኛል። ነገር ግን አሁን በአሁኑ ጊዜ ይሄ ስልጣንን ወደኛ ብቻ ወደ ኤጀንሲው ወይም ወደ አገልግሎት ብቻ አምጥቶ የከመረ ስለሆነ ይሄ መመሪያ ማሻሻልና ይሄ መመሪያ ወዴት ነው ያሻሻልነው? የአንድ ነጠላ ዋጋ 1000 የነበረው እስከ 5000 የሚሆነው ሀብት ንብረት በአመቱ ደግሞ እስከ ግማሽ ሚሊዮን 500000 ብር ድረስ ደግሞ ያው ተቋም ደግሞ እንዲያስወግድ። ይሄን ሁለቱን በመናቀናጅበት ጊዜ በርካታ ሀብቶች ንብረቶች በማስወገጃ መንገዶች ቦታቸውን ያገኛሉ የሚለውንም በስፋት እየሄድንበት ነው ያለ ነው። እንግዲህ ከሁሉ በላይ ዋና ተግዳሮት ከቅድመ ምዝገባ በምዝገባ ጊዜና ድህረ ምዝገባ ላይ ነው ከፍተኛ ችግሩ የሚገጥመን። ለምንድን ነው? አንደኛው በተለይ ሚኒስቴር ተቋማት ስራዬ ብለው አይዙትም። ስራዬ ብለው እነሱ ካልሰሩ የእነሱ ተጠሪ ተቋማት አይዙም። ይሄ ከፍተኛ ችግር ይገጥመናል ብለን ያለ ነው። ደጋግሜን ኮሚኒኬት ለማድረግ በአካል ለማግኘት እየሞከርን ያለ ነው። ስለዚህ ሚኒስትሮች፣ ዋና ዳይሬክተሮች፣ ኮሚሽነሮች ይሄ ስራ የኛ ነው ብለው ወደ ራሳቸው አስጠግተው ይሄ ደጅ ተፈሶ ክረምት በዝናብ በጋ ደግሞ በፀሐይ እየበሰበሰ እየሞተ እየወደቀ ያለው ሀብት የመንግስት ሀብት ነው። የማንም ገንዘብ አይደለም፣ የህዝብ ገንዘብ ነው። ዞሮ ዞሮ በታክስ ከህዝብ የተሰበሰበ ገንዘብ ነው እነዚህ እቃዎች ላይ አርፎ ያለውና ስለዚህ እነዚህን ሀብቶች ወደ ተፈላጊው ማውሰድ የሁሉም ግዴታ መሆኑን በደንብ ተረድቶ
እያንዳንዱ ሰው የራሱን ማስተዋጽኦ የራሱን አሻራ ማሰረፍ አለበት የሚል ሐሳብ አለኝ። ስለዚህ ተቋማት በተለይ ከድህረ ምዝገባ በኋላ ከ11 እስከ 15 ወይም እስከ 20 ባለ ጊዜ ውስጥ ያላቸውን ንብረት የሚሰራ የማይሰራ የሚወገድ የማይወገድ ለይተው ለኤጀንሲው በመላክ ከዛ በኋላ ወደ ማስወገድ ወስደን ቦታ ቦታቸው እንድናስይዝ ሁሉም የበኩሉን አሻራ እንዲያሳርፍ አደራላለሁ። አመሰግናለሁ። እንግዶቻችን እዚህ በመገኘት በተለይ በንብረት ምዝገባና በኬሚካል አወጋገር ላይ ለሰጣችሁን ሰፋ ያለ ማብራሪያ ከልብ እናመሰግናለን። ተመልካቾቻችን ከመንግስት ግዥና ንብረት አስተዳደር ጋር በመተባበር ያዘጋጀነው ፕሮግራም በዚህ ተጠናቋል። በቀጣይ በሌሎች ፕሮግራሞች እስከነገናኝ ሰላም ቆዩን። Thank you.